ሰላም ሰላም ወዴ ሳይት ቤስ ሰዎች እንዴት በት በያላችሁበት ጥሩ ጊዜ መልካም ቀን እያሳለፋችሁ እንደሆነ ተስፋ አርጋለሁ። ሀያ9ጠ የጋራ መኖሪያ ቤቶች እንዲሰጥ ተጠይቋል ይህም የከተማ አስተዳደሩ ከንቲባ ነው የተጠየቀው ምንድን ነው አሁን ላይ ያለው ሁኔታ ምን ይመስላል የኮንደምኒየም የጋራ መኖሪያ ቤቶች መረጃዎችን እንደዚሁ ለመዳሰስ ሞክረናል አብራችሁኝ ነው ቢዝነስ ቪዛ ጉዞ የተለያዩ የዓለም አቀፍ ጉዳዮች ላይ ነው የምንሰራው የውጭ ሀገር ጉዳዮች ላይም እንደዚሁ የውጭ ሀገር ገንዘቦችም ለውጭ ሀገርና አገር ቤት ላሉ ኢትዮጵያውያን የምናሰራጭበት ቻናል ነው ዝርዝር መረጃዎችን አንድ በአንድ ልንገራችሁ ከንቲባ ለ29 ሺህ መምህራን የመኖሪያ ቤት ጥያቄ መፍትሄ እንዲሰጡ ተጠይቀዋል ይህም እንግዲህ የሆነው የአዲስ አበባ ከተማ አስተዳደር የመምራን ማህበር በስሩ ከሚገኙት አባላት መካከል የ መቶ አባላቱ የመኖሪያ ቤት ችግር እንዲፈታለት ከንቲባ አዳነቻቤን በደብዳቤ የመጠየቁን ሰምተናል የማህበሩ ፕሬዚዳንት አቶ ድንቅ አለም ቶለሳ ለሪፖርተር እንደገለጹት ከሆነ ማህበሩ ከሁለት ሳምንት በፊት ለከንቲባዋ በጻፎ ደብዳቤ በአስተዳደሩ ስር የሚገኙ መምህራን የቤት ጥያቄ እንዲፈታ ጠይቀዋል የመምህራን ጥያቄ የበረታ መምጣቱን የገለጹት ፕሬዚዳንቱ ከንቲባዋ መመምራኑ ጋር በ2015 ዓ ም በነበራቸው ስብሰባ መምህራን በማህበር ተደራጅተው ቤት እንዲገነቡ እንደሚደረግ ቢገልጹም እስካሁን ምንም አይነት ተስፋ ሰጪ ነገር እንዳልታየም ነው የገለጹት ማህበሩ ለከንቲባዋ ደብዳቤ ከጻፈ በኋላ የኖሮ ውድነትን የሚያረጉ ድጎማዎች እንዲደረጉ ከንቲባዋ በመድረክ ላይ የገቡት ቃል ወደታች ወርዶ እንዲፈጸም ና በከተማ አስተዳደሩ በተጀመሩ ልማቶች የመምህራን ጥያቄዎች ልባት እንዲያገኙም ጠይቋል የመምህራን ደሞዝ ጥያቄ የከተማ አስተዳደሩ የችግሩን አሳሳቢነት በመረዳት ከተቻለ በልዩ ትኩረት በከተማዋ ደረጃ ውሳኔ ሰጥተውበት እንዲፈጣ ካልሆንም ደግሞ የሚመለከተው የፌዴራል ተቋም ለጉዳዩ ትኩረት በመስጠት ልባት መስጠት እንዲቻል እንዲያደርግም ጥሪ አቅርቧል ለከንቲባዊ የተላከው ደብዳቤ ለመምህራን ሁለተኛ መስሪያ ቤታቸው የሆነው የመኖሪያ ቤት ጥያቄ እንዲሁም ደግሞ ግንቦት 2አ ዓም መምህራን ባወያዩበት ወቅት መምህራን በማበር ትራሽተው ቤት እንዲገነቡ እንደሚደረግ የተገለጸ ቢሆንም ነገር ግን እስካሁን በተፈለገው ርቀት ወደ ስራ ለመገባቱን ያትታል በዚህም የተነሳ ባለፉት ወራት ምንም አይነት ለውጥ አለመኖሩን መምህራን ተጠቃሚ ከማድረግ ይልቅ ጉዳዩን በተቃራኒው በጥርጣሬ እንዲያዩት አነሳሽ ምክንያት ከመሆኑም በላይ አስቆራጭነቱ እየሰፋ የመጣ ስለመሆኑም ደብዳቤው አብራራል ይህ ጉዳይ መምህራኑ ቃል የገቡልንን አልተገበሩልንም ወይንም ደግሞ አላስተገበሩልንም የሚል ስሜት ፈጥሮ የመምህራንን ሞራል ያላሸቀ ቤት እና በሌላቸው መምህራን መካከል የፍትዊነት ጥያቄ ያስነሳ መሆኑንም እንዲሁ በደብዳቤው ለመጠየቅ ተችሏል መምህራን የሚያገኙት የደመወዝ መጠንና በአሁኑ ወቅት ያለው የቤት ክራይ ዋጋ በተጨማሪም የኑሮ ውድነት መምህራኑን ተረጋግተው እንዳያስተምሩ ጫና እየፈጠረ በመሆኑ ከንቲባዋ ለመምህራኑ በገቡት ቃል መሰረት ለጉዳዩ ልዩ ትኩረት በመስጠት የመምህራኑን የመኖሪያ ቤት ጥያቄ ምላሽ እንዲያገኝ አጥብቀን እንጠይቃለን ሲል ማህበሩ በደብዳቤ አስታውቋል በአሁኑ ወቅት ያለውን የኑሮ ውድነት መምህራኑ ከሚያገኙት ደመወዝ ና የኑሮ መደጎሚያ ጋር ተቋቁሞ መኖር ከባድ መሆኑን የሚያስረዳው ደብዳቤው የከተማ አስተዳደሩ ከዚህ ቀደም ባደረገው የኑሮ መደጎሚያ ላይ ወቅቱን የሚመጥን ማሻሻያ እንዲያደርግ ጠይቋል የመምህራን ማህበር ፕሬዚዳንት መምህራኑ በአሁኑ ወቅት የኑሮ ውድነት ማረጋጊያ ድጎማ 3ት ብር የሚሰጥ ቢሆንም ገንዘቡ ከችግሩ ጋር አብሮ የማሄድ በመሆኑ ቢያንስ በጥፍ እንዲያድግ መምህራኑ ይፈልጋሉም ተብሏል ለከንቲባዋ የተላከው ደብዳቤ በመምህርነት ሙያ ላይ አ ዓመት እና ከ18 ዓመት ያገለገሉ መምህራን በአንድ ቋት ውስጥ አንድ አይነት የደሞዝ ስኬል መካታቸው ጠቅሶ ይህም አግባብነት የሌለው በመሆኑ እንደ መንግስት አስቸኳይ እልባት ያስፈልገዋል ብለዋል ግንባታው የተጀመረው የመምህራን ሆስፒታል ሁለገብ ማዕከል ግንባታው እንዲፋጠን መንግስት በገንዘብም ሆነ በቁሳቁስ ድጋፍ እንዲያደርግና የቴክኒክና ሙያ ማሰልጠኛ መምህራን የስራ ላይ ዋስትና የሌላቸው በመሆኑ ከስራው ባህሪ አንጻር የስራ ላይ ዋስትና ኢንሹራንስ እንዲፈቀድላቸው በሚል አክሎ ጠይቋል ማህበሩ ደብዳቤውን ለከንቲባዋ ከላከ በኋላ ከመምህራን የቤት ጥያቄ ጋር የተጀመሩ እንቅስቃሴዎች ስለመኖራቸውም ፕሬዚዳንቱ ተናግረዋል ከዚህ ጋር እንግዲህ ሌላውም በመምህርነት ወይንም ደግሞ በህክምና ባለሙያ ውስጥ ያልሆኑ ሰዎች የ2ያ6 የ 4 እና ሌሎችም የሰላሳ ሰባ የቤት ፕሮግራም ላይ ገንዘባቸውን እያፈሰሱ ያሉ አሉ በተለይ የ ላይ አዲስ ደግሞ በሚመጣው ፕሮጀክት ለመሳተፍ በጣም ብዙ ሰዎች ፍላጎት ቢኖራቸውም የማህበር ቤትን ጨምሮ እስካሁን ድረስ በጣም ዘገምተኛ በሆነ መልኩ እየተፋጠነ አይደለም በሚል በተደጋጋሚ ቅሬታ ሲቀርብ ይስተዋላል ምንድና አሁን ያለው ሁኔታ የሚለውን እስካሁን ድረስ ያለውን እኛም በጣም ብዙ የቤት ጉዳዮች ሲዘግብ በቆይታችን የሚታወቅ ነው አሁን ላይ ያለው የአ ስልሳ ሳሞነ የ28 የቤት ቆጣቢዎች ተስፋስ ምንድን ነው የሚል ጥያቄ እንደዚሁ ለመመለስ የሚያስችል የተለያዩ መረጃዎችን ለማየት ሞክረና በተለይ አሁን ባለው ሁኔታ እስካሁን ድረስ በተለይ ይህ ሽግግር መንግስት ከመጣ በኋላ ከአራት ዓመት በላይ አስቆጥሯል እስካሁን ድረስ በዚህ ሽግግር መንግስት የተሰሩ ቤቶች የተገጣጠሙ ቤቶች ሲሆኑ በኮንዶሚኒየም ደረጃ እዚህ ግባ የሚባል አዲስ የተጀመረ ፕሮጀክት የለም አብዛኛው እንግዲህ ከዚህ በፊት የተጀመሩ ናቸው አብዛኛው ቤቶች አሁን ላይ ላይ የመጨረስ የፊኒሽንግ ስራ የመስራት እንጂ አዲስ ፕሮጀክቶችን የመጀመር እቅድ እንደሌላቸው ከዚህ በፊት ጠቅላይ ሚኒስትሩ መግለጻቸው የሚታወቅ ነው ከዚህ ጋር ተያይዘው እንግዲህ አዳዲስ ፕሮጀክቶች የሚባሉ ፕሮጀክቶች ከፓርኮች ጋር በተገናኘ ሌሎች የከተማ ማስዋቢያ እንዲሁም ደግሞ የወንዝ ልማት ጋር በተያያዘ የሚሰሩ የተለያዩ የልማት እንቅስቃሴዎች አሉ እንጂ ከዛ ውጭ ከመኖሪያ ቤት ጋር በተገናኘ ለ28 ሆነ ለ460 እንዲሁም ደግሞ ለአዲሱ የሰላሳ 37 እንዲሁም የማህበር ቤቶችን በተመለከተ አዲስ እየተዘጋጁ ያሉ በቀጣይ ተስፋ የሚሰጡ ብዛት ያላቸው የመኖሪያ ቤቶች ግንባታዎች እስካሁን ድረስ እየታዩ አይደለም ይሄ እንግዲህ በተለያዩ ምክንያቶች ነው ይጠቀሰ ያለው አንደኛ ከቦታ ጋር በተገናኘ የተለያዩ የቦታ ማሰባሰብ ማመቻቸት ሂደቶች ሌላው ደግሞ ከግንባታ ቁሳቁስ ጋር በተገናኘ ከውጭ የሚገቡ የግንባታ ቁሳቁሶች መጠን እንደዚሁ መወደድ ከዛ ውጭ ደግሞ አገር ቤት ያለው የሲሚንቶ አቅርቦት እንደዚሁም ሌሎች የሰው አይልና የውጭ ምንዛሬ ጥረትን እንደ ዋነኝነት ነው እንግዲህ እየጠቀሰ ያለው የአዲስ አበባ የቤቶች ልማት ጽፈት ቤት እንዲሁም ደግሞ አጠቃላይ በፌደራል ደረጃ የሚሰሩ የኪራይ ቤቶችም እንደዚሁ የከተማዋን የመኖሪያ ቤት ፍላጎት ጋር አብሮ የሚሄድ የሚጣጣም አለመሆኑን ለማየት ችለናል ብዙ ሰዎች እንግዲህ በተለይ የአርባ 46 ላይ 40 ፐርሰንቱን መቶ ፐርሰንት የከፍሏሉ ሲከፍሉ በዶላር ነው የከፈሉት በውጭ ዛሬ ወደ አካውንታቸው አስቀብቷል አገር ቤቱ ነው በሀገር ቤትም የሚከፍሉ እንዳሉ ሆነው ነገር ግን ከውጭ ሀገር ብዙ ሰዎች በውጭም ዛሬ የቆጠቡ ገንዘባቸው ለረጅም ጊዜ ሳይሰራ የቆየ ያንን ገንዘብ እናወጣ እንኳ ቢሉ በገንዘብ ተሰልቶ የሚሰጣቸው በገንዘብ መጠን ሲሰላ ደግሞ በግማሽ ያክል የባንክ አራት ሲሆን አሁን የጥቁር ገበያ የ48 እና ሰባት ልዩነት ላይ ይገኛል ያንን እንግዲህ ገንዘብ ከስረው የሚወስዱ ናቸው ከዛ ውጭ ያንን ገንዘብ ቢሰሩበት እንኳ ምን ያክል ትርፍ ያመጣል እስካሁን ድረስ የሚለውም አይሰራም ማለት ነው ስለዚህ ያለው አማራጭ ያላቸውን ገንዘብ እዛው አስቀምጦ ማየት ነው እንግዲህ መንግስት በቀጣይም የተለያዩ የማህበር ቤቶችን እንጀምራለሁ ብሎ እስካሁን ድረስ የተጀመሩ በተወሰነ መልኩ ጥቂት ሲሆኑ ከዛ በላይ እንግዲህ የሚጠበቃሉ ይህ ማህበር ቤት የተመዘገበ ሰው ሙሉ ለሙሉ ከሀያ 8 እና ከአርባ ስልሳ የቤት ቁጠባ ፕሮግራም ይወጣል ወደ ማህበር ቤት ነው የሚገባው ማህበር ቤት ምዝገባ ሲገባ አዲስ አሰራር አለው ይህም ከተመዘገበ በኋላ በኋላ ላይ ሰብሰብ ተደርጎ ለእያንዳንዳቸው የቦታ መስሪያ በየሚሰሩበት ቦታ እንዲሁም ደግሞ በየሰው መጠን ይከፋፈላል ነገር ግን ያን ሲያደርጉ የሚያስይዙት ወይም ቀድሞ የሚከፍሉት የገንዘብ መጠን አለ ብዙ ሰው ያንን ማድረግ ሳይችል እየቀረ ይወጣል እሱ ብቻ ሳይሆን አሁን የሀ 28 እና የ40 የመጀመሪያውን ገንዘብ ራሱ መክፈል ሳይችሉ ቀርተው በቅርብ ይወጣ አሁን የኮንደምን የመጣ እስካሁን ድረስ ውል የፈጸሙና እስከ መጨረሻው ድረስ የደረሱ በጣም ጥቂት ውስን ሰዎች መሆናቸውን በተደጋጋሚ ስንዘግም መቆይታችን የሚታወቅ ነው ምናልባት እኛ እንግዲህ በቀጣይ ተስፋ አለው ብለን የምናስበው የሰባ ሰላሳ ወይንም ደግሞ የማህበር ቤቶች ከኮንደምኒየም ይልቅ ተስፋ ይኖራቸዋል ብለን ነው የምናስበው ምክንያቱም መንግስት ቤት ካቀረበ ሰዎች በተቻላቸው መጠን አዋተው አንድ ላይ የመስራት እድል ይኖራቸዋል ብለን እናምናለን ነገር ግን አሁን ባለው የኮንደምኒየም ማሰጣት በቀጣይ ዘላቂነት ያለው እና ሙሉ ተስፋ ሰጭ የሆነ ነገር አይታይም በቀጣይ እንግዲህ አዳዲስ ከቤቶች ጋር በተገናኙ ያሉ መረጃዎች ሲኖሩ እየመጣ መጣን በያላችሁበት መልካም ጊዜ መልካም ቀን ይቆያችሁ